ሄደው ለመሆኑ ስለ አያት ምን ያህል ታውቃለህ? ምንም አላውቅም ጋሽ፣ ብቻ አብዛኛውን ጊዜ ስለማሟሟቱ ነው የሚነሳው። አንዴ ላለፈ ነገር አልፏል የምንለው ነገር አይደል? እንዲህ መልኩን ቀይሮ ወደኋላ የሚጎትታል። ያልጠራ ትናንት ዛሬ የምታጨቀይብናል ጓደኛዬ። ባለቤቱ አያትህን በእጁ አጠፋ። መጨረሻ ይህን ሰጠን አደራ ብሎ ሰጠ። እንዴት አድርጌ አሁን ራሱ ከተደብቄ ወይ ምግር ድርስልን ይገል ፍቅሬ ሊወስድሽ ሰዎች በእርግጥ ራሳቸውን አጥፍተዋል የሚባለው ነገር እውነት ነው? ራሳቸውን ብቻ አይደለም ቤተሰቦቻቸውም ጭምር። መፍትሄው ምንድን ነው ይላሉ?